ገብተናል እንዴ እባክህ? ኦ ቶቶ ለካ ቤቢዬ ነህ የኔ ማር። ወይ ምትፈልጊው ነገር አለ? ምንም የለም። እሺ ያትቆጭሽ። ደሞ ምን ቀረ? ቻው ሳለልሽ። አትመለስም እንዴ? እመለሳለሁ። እስክመለስ ብዬ እኮ ነው። ቻው። እሺ ቻው። ቻው። እሺ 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 ኮሽ እሺ ነው ልሳብሽ። አአ መሳሙ ይቆይልኝ ሰውዬ። እዛው ይውል ይሰማህ ነው። ሁለት አማራጭ ሰጥሃል። አህለን አህለን ባሻ የሰፈሩ አድባር ዛሬ ከየት ተገኙብን? አቶን ቀኑ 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 እኛ ወርቅ ነን። ምን እኮ በፈጣሪ እኔ ራሱ እኮ ባለፈው እጁ እንደዚህ ያወናጨፈ በዚህ ጋር ሲሄድ እንደዚህ ብዬ አይቼው በቃ ቀኑ በቃ ለየለት ብዬ አዘንኩ። ሰውየው ጨለለ እንዴ? ወይኔ ተይ እንጂ አንዴ ተሳሳትኩ። እውነት ነው ችግር ላይ ወድቅ ያለው እሱን አገኘው ብለሽ በተገኘ ቀዳዳ ገብተሽ እንዴት ህይወቴን ታምሸዋለሽ? ተይ እንጂ ምን ማለት ነው እንዴ? ላሳዝንሽ። ኧረ እንደ በበጥ ወይ ኧረ ኧረ ወይኔ አሁን ነገሩን ትተህ በኩርቱ ፌስታል ከሰሉን ትሰጠኛለህ? አሰጠኝም። በዚህ እድሜ ከሰል ግዛሽ ተዋርጄ ይኸው ከሰል ገዝቼ መጣሁ። እሺ ምን አድርግ ነው የምትይኝ እንዴ? እንደገና ደግሞ ጀለቢያ ልብስ ቡና ብላ ትይኛለሽ። ስለዚህ ኩኪስ ነገር ላቀረ የለም ነው ግድ የለሽ። ኧረ ችግር የለም ችግር የለም። አይ አላችሁ እጂ እጂ ምን እንደው ምን እንደው እጂ ህዝብ ለሚያዩ ነገር ዶአኑ አይባል። ደህና ዋላችሁ? ፈገግ ብል ፈገግ በይ ፈገግ በይ። ደህና ዋላችሁ? እግዚአብሔር ይመስገን። ውይ ደህና ዋላችሁ? አዎ በሉ እንግዲህ ሰበር ሰካ አድርጉት። አረ ፈጣሪ አለ። ይቅርታ አድርጉልኝ። የእውቀት ማነስ አንጎል ችግር አለባት። ሰብስክራይብ አርጎ ለማለት እኮ ነው። ላይክም አርጉ። ላይኬ? አዎ ደሞ እንትንም አለ ሸርም። አዎ ሸርም አርጉ። አዎ ይሄ ነው። እዚያን ጊዜ እኛ ቆንጆ ቆንጆን ቆንጆ ቆንጆን ቆንጆ ቆንጆን ለእናንተ በሉ። ደህና ሁኑ። እስከ ዛሬ ድረስ እንደዚህ አይቼሽ አላውቅም ነበር። ይህ ሁሉ ዘመን በፍቅር ጸንቶ መኖር ስሜቱን አስበዋል። ግርማ እባላለሁ። እኔም መሰረት እባላለሁ። አይኑ ቀብለል ሲል ቀብለል ቀብለል ሲል የመስዬ ቆንጆ በቃ ለየላቸው ማለት ነው። ደርባባ ደርባባ ይወልዳሉ እናቷ። በስተርድ ነው ፈንድቶት ይረፋው። ሌሊቱን ሙሉ ራሄል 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 ስትል ነው የምታድረው። ሄሎ ሲስ፣ ቶሎ ባስቸኳይ ወደ ቤት መምጣት አለብህ። ለእናንተ ለልጆቼ ለምኖረው ስትኝ እውነት መስሎኝ ነበር። ምንም የኔ እናንተ የሚባል ጉዳይ የለም። በፍቅር እነሱ ከበለጧችሁ ተለያዩ። ሁሉም ሰው የራሱን ደስታ ይኖራል እንጂ ለማንም አሳልፎ አይሰጥም። ከእናንተ የማይረባ የሰሞኑ ንትርክ ይልቅ የእኛ አቧራ የነካው ትዝታ ይበልጥብናል። እሺ ካንተ አይጠበቅም። እናንተስ ምን ቁርጥ አድርጓችሁ ነው ያለ አፍረት በልጆቻችሁ ሜዳ የምትቦርቁት? እኔስ እዚህ ድረስ አንቺን ተከትዬ የመጣሁት ይሄን ልረዳሻል ወይ? የነሱ ወይ የኛ ግንኙነት ይለይለታል። ውስጤን ግን ፍርሃት ፍርሃት እያሬ ነው። ፍቅራችን ተደፍኖ የሚቀር መስሎኝ ነበር። ግራቀኙን አይተን አውጥተን አውርደን ክፉ ደጉን ለይተን እኔና መሲ ልንጋባ ወስነናል።